ሰላም ሰላም ውድ የዩቲዩብ ተከታታዮች ዛሬ በዚህ ቪዲዮ ኮንፊደንስን በፍጥነት የሚጨምሩ አራት ቀላል መንገዶችን እናያለን ከትምህርቶቹ ጋር አብራችሁኝ ኑ። አንደኛ stand tall and sit upright አቋቋምና አቀማመጣችን በራስ የመተማመን አቅማችንን የመናገር ኃይል አላቸው። በራስ የመተማመን መንፈስ የሚታይባቸው ሰዎች ሲቆሙም ሆነ ሲቀመጡ ኮንፊደንስ ይታይባቸዋል። ቆመው ሲራመዱ ቀጥ ያሉና ሲቀመጡ ደግሞ ቀና ያሉ ናቸው። እንዲህ አይነቱ አቋቋምና አቀማመጥ ፓወርና ኦቶሪቲን ወይም ኃይልና ስልጣንን ያሳያል። ኮንፊደንሳችሁ በፍጥነት ለማሻሻል ከፈለጋችሁ ስትቆሙና ስትቀመጡ በትክክል ቀጥ ብላችሁ ለመቆምና ከደረታችሁ ቀና ብላችሁ ለመቀመጥ ሞክሩ። ይህንን ለመተግበር በጣም ቀላል ነው። ጎንበስ ብላችሁ መሬት እያያችሁ ከመራመድ ይልቅ ቀና ብላችሁ ለመራመድ ሞክሩ። ዘወትር ተግባራዊ ለማድረግ ባትሞክሩም እንኳ ክሪቲካል የሆነ ሶሻል ሲቹዌሽን ሲገጥማችሁ ተጠቀሙበት። ቀና ብሎ መራመድ በሰውነታችን ውስጥ ቴስቶስትሮን የተባለውን ሆርሞን በአግባቡ እንዲመነጭ ያደርጋል። በቂ የሆነ የቴስቶስትሮን ሆርሞን በሰውነታችን ውስጥ ሲኖር ኮንፊደንሳችን በፍጥነት እንዲያድግ ይሆናል። ሁለተኛው ኮንፊደንስን በፍጥነት ለመጨመር የሚረዳው ነጥብ think about a time when you did something awesome የተሰኘው ነው። ማንኛውም ሰው በህይወቱ ሲኖር ከፍታና ዝቅታ፣ ሐዘንና ደስታ ይገጥመዋል። ብዙ ሰው ከደስታ ወቅቶቹ ይልቅ ሐዘኖቹን እያሰበ መተከዝን ይመርጣል። አእምሯቸውን በኔጌቲቭ ሐሳቦች በመሙላት ድርጊታቸው ከነዛ ኔጌቲቭ ሐሳቦች እንዲመነጩ የሚያደርጉ ብዙ ሰዎች አሉ። እንዲህ ያለው ነገር ፍርሃትን እየፈጠረብን እንድንኖር ያደርገናል። በፍጥነት ኮንፊደንሳችሁን ለማሳደግ you have to strongly focus on a specific time that you did something incredible አስገራሚ ነገር ያደረጋችሁባቸው ልዩ ጊዜዎቻችሁ ላይ ትኩረት አድርጉ። እነዛን ጊዜዎች ቪዥዋላይዝ በማድረግ ውስጣችሁን በኮንፊደንስ ልትሞሉ ይገባል። ለምሳሌ በአንድ ወቅት ጎበዝ የቅርጫት ኳስ ተጫዋች የነበረ ሰው አለ ብለን እናስብ። እና ታዲያ ጨዋታውን በቅርቡ በኮንፊደንስ ችግር ምክንያት ማስቀጠል ባይችል ይህ ሰው በፊት ግሪም በሆነ ሁኔታ ይጫወተው የነበረውን ጨዋታና ያገባቸው የነበሩ ግቦችን ቪዥዋላይዝ በማድረግና በማሰብ ቀድሞ ወደ ነበረበት አቋም መመለስ ይችላል። ሶስተኛ ስማይል ፈገግታ ኮንፊደንስን ለመጨመር ብቻ ሳይሆን በምትኖሩበት ማህበረሰብ ለብዙ ነገሮች ልትጠቀሙበት ትችላላችሁ። ይህንን መሳሪያ በአግባቡ ከተጠቀማችሁበት it makes you more attractive, it increased your happiness and more confident ፈገግታን የምታዘወትሩ ከሆነ ሰዎች ከእናንተ ጋር ለመቀራረብ ፍላጎት ያሳያሉ። በምትኖሩበት ማህበረሰብ ውስጥ በቀላሉ ገብታችሁ ስራ መስራትና አብራችሁ መኖር ትችላላችሁ። ተግባቢነታችሁ ሲጨምር ከብዙ ሰዎች የተለያዩ ኮሜንቶች ይደርሷችኋል። ሰዎች መጡና ዋው አይ ላይክ ቶኪንግ ቱ ዩ አ ሎት እያሉ በጎ የሆነ ኮሜንትን ወይም አስተያየትን ይሰጧችኋል። በት ሃው ዳዝ ኦል ኦፍ ዲስ help your confidence የሰዎች በራስ የመተማመን መጠን ሰዎች ከማህበረሰቡ ጋር ካላቸው መስተካብር ጋር ይገናኛል። አንዳንድ ሰው በማህበረሰቡ ውስጥ ተቀባይነት የለኝም ብሎ ካሰበ በራስ የመተማመን አቅሙ ወዲያውኑ ይቀንሳል። በሌላው ግን ደግሞ በማህበረሰቡ ውስጥ ተቀባይነት አለኝ ብሎ ካሰበ ኮንፊደንሱ እየጨመረ ይሆናል። ስለዚህ በማህበረሰቡ ውስጥ ተቀባይነት እንዲኖራችሁና ተቀባይነት ለማግኘት በጎ የሆኑ ስራዎችን በመስራት በራስ የመተማመን አቅማችሁን እንድትጨምሩ ልብ ልትሉ ይገባል። አራተኛ keep your chin high ከሞቃት ፈገግታ በተጨማሪ አገጫችሁን በትንሹ ቀና ማድረግ በራስ የመተማመን መንፈሳችሁን እንድታሳድጉ ይረዳችኋል። አገጫችሁ ከአንገታችሁ በትንሹ ቀና ሲል ውስጣችሁ ፓወር እና ኮንትሮል እንዳለ ያሳያል። ለአንድ ሰው እነዚህ ሁለት ኳሊቲዎች እጅግ አስፈላጊ ናቸው። ፓወር እና ኮንትሮል ያለው ሰው በማህበረሰቡ አባላት ተፈላጊና ተከባሪ ነው። አገጫችሁን ቀና አድርጋችሁ ስትቀመጡም ሆነ ስትራመዱ ሰዎች unconsciously stronger, commanding እና attractive እንደሆናችሁ ይረዳሉ።
ሱፐርማን የተሰኘውን ፊልም ተመልክታችሁ ከሆነ ዋና ገጸ ባህሪው አንገቱን ቀና አድርጎ እንዲተውን የተደረገው በራስ የመተማመን መንፈስ እንዲታይበት ተፈልጎ ነው። ስለዚህ ስትራመዱም ሆነ ስትቀመጡ ከማቀርቀር ይልቅ አንገታችሁን ቀና ብታደርጉ ኮንፊደንሳችሁን በፍጥነት ለማሳደግ እገዛ ያደርግላችኋል። ሰመሪ ወይም ማጠቃለያ፣ ኮንፊደንስን በፍጥነት የሚጨምሩ አራት ቀላል መንገዶች፣ አንደኛ stand tall and sit upright, ሁለተኛ think about a time when you did something awesome, ሶስተኛ smile, አራተኛ keep your chin high. Thank you for watching this video. ይህንን ቪዲዮ ከተመለከታችሁ በኋላ ቪዲዮውን ከወደዳችሁት ከስር ላይክ አድርጉት። አዲስና እንግዳ የሆናችሁ ተማሪዎች ደግሞ ቀዩን ቁልፍ በመንካት ሰብስክራይብ አድርጉ። ለሌሎች ተማሪዎች ደግሞ እንዲደርስ በተለያየ መንገድ ሼር አድርጉ። አብራችሁ የቆየሁት አብርሃም ነበርኩ። በሌላ ቪዲዮ እስከማገኛችሁ በእያላችሁበት እግዚአብሔር ይጠብቃችሁ። ቻው።